በጣም አትጋፉ አለኝ። ትትንቆቹ ወደ ኋላ፣ ትትንሾቹ ወደ በጣም ጥሩ ልጆች፣ በጣም ጥሩ። እንኳን ለገና በዓል አደረሳችሁ። በጣም ጥሩ። እንግዲህ ዛሬ የማጫወታችሁ ስለ አንድ አህያና ስለ አንድ ጅብ ታሪክ ነው። ከዕለታት አንድ ቀን አህያ ይሄ ምኑን ትበላና ሆዷ ይሄን እንስ ያክል ጊዜ እንደው ምን ባረግ ይሻለኛል ዛሬ ከማ ጋር ልጫወት ትልና ታስባለ። ባና ለምን እና ያንበሶን እነ ትልልቆቹ ትልልቆቹ ላሰበችና አላገኛቸውም እነሱን። እኔ ማገኘው ለጊዜው አያጅቦን አውትልና ወደ አያጅቦ ጋር ለመሄድ ትጥቋን ትታጠቃለች። ምኑን እያለች በቃ እንደው እንደምንም ብላ ያን እንዳገት ጨረሰች። በጣም ጥሩ። ከዛ ያን ጨረሰችና እንደምንም ቁልቁለቱን ወረደች። አሁን ስታይ አያጅቦ እርቦታል፣ በጣም እርቦታል። እንደ አሁን ዛሬ ምን ነው የምበላው እያለ በጣም ተጨንቆ ትትል አለና ልተኛውን በእንቅልፍ ያልፏላልና ትንሽ ተኛ። በኋላ እንደው ያልታሰበ ነገር ኮቴ ምናምን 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 ሰው ምንድነ በንነስን አያይት እፊቱ ቆመ እያለች በቃ እንቧ ምሏል ይሄ በቃ እርግፍ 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 እያለ አያጅቦ እኔ አንተ ጋር ጓደኝነት ፈልክ ይሁን ነገር ምናምን እያለች ቅብርጥ ስዮ ቅብርጥ ስዮ ቅብርጥ ስዮ እያለች በኋላ ስታሳይ እኔ እኔ ራሴ ጓደኛ ፈልግ የለም ወይ እንደው ዝም ብለሽ ነው አንቺ አለና እሱ አድበሰበሰና እርቦታል አዘጋጃት። ለምን በኋላ አሁን ትንሽ ለምን ታዲያ ኳስ አንጫወትም አለ። እኔማ በጣም ኳስ አለች ና በቃ በጣም ጥሩ ኳስ እንጫወት ኳስ እንጫወት። አሁን ወደኋላ ወደፊት ወደኋላ ወደፊት እያደረገ እንዲህ እያሾላለከ እያሾላለከ እንደዚህ ምንዚም አንዴ በራሱ እንዲህ እየመታ ሲፋጠሩ ሲፋጠሩ በኋላ ደከማል። ሲደክማል አያቸው ቆመዝና ነቃል አለ። ግድ የለም ምንም ብላለ እንደው አሳው መልከሟን ሳይ ወደኋላ አለና ብቻ እንደው አለና እንደው ዘለለና እንደው እንደ አረገና አደረጋ አትላቸው